ዋካ ሳምንታዊ የስሙ ፖድካስት ፕሮግራማችን ነው። ዋካ ማለት ወገግታ፣ ቦግታ፣ ብርሃን ማለት ነው። ስለ መጽሐፍት፣ በመጽሐፍ ውስጥ ስላለ እውቀት፣ ከዛም ስለ እውቀት፣ ብርሃን፣ ቦግታ፣ ወጋገን እናወራበታለን ማለት ነው። በዚህ ዋካ በተሰኘ ሳምንታዊ ፕሮግራማችን ላይ አዳዲስ ስለወጡ መጽሐፍት፣ ስለ ትርጉም መጽሐፍት እናወራለን። ስለ ጸሐፍት፣ ስለ ህይወታቸው፣ ስለ አጻጻፍ ልማዳቸው፣ ስለ ንባብ ምርጫቸው፣ አለፍ ሲልም ሳቅና ሀዘናቸውን እናወጋለን። ህትመት ያላገኙ ወጎች፣ ገጠመኞች፣ ልቦለዶች፣ ግጥሞች ይነበቡበታል፣ ይተረኩበታል። አለፍ አለፍ እያልንም በራሳችን እይታ መጽሐፍትን እንተነትናለን። ስለ መጽሐፍት እናወራለን። ስለ ጸሐፍትም የምንለው ይኖረናል። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ይፍቱ ስራ ምትኩ ነኝ። ስሙ ኦዲዮ ፊልም ፕሮዳክሽን ፕሮዲውስ ያደርግልናል። ስሙ ኦዲዮ ቡክስን ዳውንሎድ በማድረግ በስልካችሁ ላይ ይህንን ፕሮግራምም ሰብስክራይብ በማድረግ በወዳጅነት በቤተሰብነት አብራችሁን ዝለቁ። አብራችሁን ቆዩ።